እንኳን ወደዚህ ቻናል ተሰናብታችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃችሁ ቪዲዮዎች እንዲደርሱት ሰብስክራይብ አድርገው ይተሰደዱ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ። ሰላም ሰላም፣ እንደምን አላችሁ? ኔሉል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ አርስቱ ላይ እንዳያችሁት የድርቀት በሽታ በጣም ብዙዎችን እቤት ውስጥ እያስተኛ ሌላ ህመምን እየጨማመረብን የሚያሰቃይ ቀላል የሚባል ግን በጣም ከባድ የሆነ ህመም ነው እና እባካችሁ ይህን ቪዲዮ እስከ መጨረሻ አይታችሁ ተጠቀሙ። በጣም ድርቀትን ለመከላከል የሚረዳ የሚጠጣ በጣም ቀላል በቤታችን የሚዘጋጅ ነው እና እስከ መጨረሻዩ፣ እንዲሁም ደግሞ ለቆዳችን እጃችን በውሃ በኬሚካል የተበላሸ እጃችንን ቆዳችንን የሚያስተካክልልን የሚያሳምርልን ልዩ የሆነ የክሬም አይነት ነው። እስከ መጨረሻው ቪዲዮን እዩ። አመሰግናለሁ። እንግዲህ እዚህ ጋር የምታዩት የሩዝ ዱቄት ነው። የሩዝ ዱቄት እንደምታውቁት በጣም ጠቃሚ ነው ለቆዳችን። አሁን አንድ የሾርባ ማንኪያ የሩዝ ዱቄት ተጠቅሜያለሁ። እናንተ ዱቄቱን ካላገኛችሁ መፍጨት ትችላላችሁ፣ ጥሬውን ማለት ነው። በመቀጠል ዮገርት ደግሞ ሁለት የሾርባ ማንኪያ ጨምሬያለሁኝ። ዮገርትም በጣም ለሰውነታችንም ለጤናችንም የሚጠቅም ነገር ነው። በመቀጠል ሰንፍላወር ኦይል። ሰንፍላወር ኦይል እንደምታውቁት ቫይታሚን ኤ በደንብ ሙሉ ያለው ነው እና ቫይታሚን ኤ ለቆዳችን በጣም ይጠቅማልና የተሰነጣጠቀ ቆዳን እንዲሁም የጠቆሩ ነገሮችንም የማንሳት ኃይሉ ከፍተኛ ነው። በመቀጠል ማር ደግሞ ግማሽ የሾርባ ማንኪያ ተጠቅሜያለሁኝ። ማር የማታገኙ ሰዎች ስኳርን መተካት ትችላላችሁ። አንድ የሾርባ ማንኪያ ስኳር መጠቀም ትችላላችሁ ማለት ነው። አሁን ይህንን በደንብ መደባለቅ አለበት። እህቶቼ፣ ወንድሞቼ ጤናችንን ቆዳችንን መንከባከብ ኃጢአት አይደለም። እግዚአብሔር የሰጠንን ቆዳ በደንብ መንከባከብ አለብን። ለራሳችን ራሱ ደስ ብሎን እንድናየው ጤናችንን ቆዳችንን በኬሚካል በሌላቸው ነገሮች በምግቦቻችን እንደዚህ መንከባከብ በቀላሉ ይቻላልና እባካችሁ ይህን ቪዲዮ እስከ መጨረሻው ይሁን ምለው። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደውሏን ክሊክ በማድረግ ቤተሰቤ እንድትቀላቀሉ በትህትና ጠይቃለሁኝ። ነባሮች ስለምታበረታቱኝ ስለምትሰጡኝ ፍቅር ሁሉ እግዚአብሔር አብዝቶ ይባርክልኝ። አሁን ይሁት እንደምታዩት በደንብ መደባለቅ አለበት። የሆነ በቃ ልዩ ክሬም ነው የሚሆነው። ስታሹት ራሱ ትረሱታላችሁ። ዱቄት መሆኑም ይረሳል በእውነት ሙምትልና ቆዳችሁ ላይ ራሱ ትቀቡት በጣም ነው የሚያለሰልሰው። እኔ እጄንም ፊቴንም ተቀብቼው በጣም አሳምሮልኛል። እናንተም ይጠቅማል በማለት ነው ወደ እናንተ ያመጣሁት። አሁን በመቀጠል ግሪሲሊን ደግሞ አንድ የቡና ማንኪያ እንጨምራለን። አሁን ግሪሲሊኑም እንደዚህ አብረን በደንብ እናዋህደዋለን። በደንብ መምታት አለብን። እናንተ ከፈለጋችሁ በማሽንም መምታት ትችላላችሁ፣ ግን ትንሽ ስለሆነ እኔ የማዘጋጀው ማሽን አላስፈለገኝም። በእጄ በደንብ ደባልቄዋለሁኝ። አሁን እንግዲህ አቀባቡን ነው ማሳያችሁ። አቀባቡ እዩት እንዴት እንደሚለሰልስ። በቀደመኛ ክሬም ነው፣ ክሬምም እንደዚህ አይለሰልስም። በጣም ነው የሚለሰልሰው። ተቀብታችሁት ራሱ በቃ ብትተውትም ትችላላችሁ። ምንም የሚጎዳ ነገር አይደለም። መቆየቱ ችግር አያመጣም። እዩት፣ በጣም ልስልስ ደስ ብሏችሁ ነው የምትቀቡት። ሪላክስ ነው ቆዳችሁ የሚያደርገው። ጥፍራችሁን ውስጥ ሁሉ ሁሉንም ቦታ እጄ እስከ ክንዳችሁ ድረስ መቀባት እና ፊቴንን አሁን የዚህ ጊዜ ፊቴን ሁሉ ተቀብቼዋለሁኝ። ፊቴንም እጄንም የተቀባሁትኝ በጣም ያሳምራል። ተጠቀሙ እህቶቼ፣ ወንድሞቼ ተጠቀሙ። ያው አሁን እንግዲህ እንደዚህ ከተቀባው በኋላ ለ1/2 አወር ቲቪን እያየ ቁጭ ብዬ ቆያለሁ ማለት ነው። ከዛ በኋላ የምንታጠበው ግን ቀስቀስ ባለ ውሃ ነው። ሙቅ ውሃ መታጠብ የለብንም። ቀስቀስ ባለ ውሃ እንለቃለቀዋለን ማለት ነው። በጣም ነው የምትወዱት፣ ተጠቀሙ። እርጎ ወይም ዮገርት በጣም ለጤና ጠቃሚ ነው።
ይሁት አሁን ተለቃለኩኝ። ከግማሽ ሰዓት በኋላ ምንም ቅባት አልተቀባውም። እንግዲህ እዚህ ጊዜ ይሁት እንዴት እንደሚያምር መለስለሱ። በመቀጠል የምንፈልገውን ቅባት ወዲያውኑ እርጥቡን ካደረቀን በኋላ በቫስሊን እኔ አሁን ቫስሊን የተጠቀምኩትኝ ቫስሊኔን ወዲያው ቅብትብትብት ታልኩኝ። ልስልስ ብሎ እጄ ፊቴ እንዴት እንደሚያምር በቃ ያንግ ነው በቃ የሚያረጋችሁና ተጠቀሙ እህቶቼ ወንድሞቼ፣ ምንም አይጎዳንም። ራሳችንን መጠበቅ ኃጢአት አይደለም። ፕሊዝ አያችሁት እንዴት እንዳማረ። አሁን በመቀጠል እንግዲህ ደግሞ የድርቀቱን ነው የምናዘጋጀው። ድርቀቱ በጣም ብዙ ሰዎች እየታመሙ ነው። ብዙ ሰዎች በድርቀት ምክንያት ሌላ በሽታ እያመጣ ነው። ድርቀት እንዳመጣባቸው ራሱ እንኳን አያውቁም። እና አሁን ለድርቀት ዮገርት እንደ ሀገር በጣም መድኃኒታቸው ነው። በየቀኑ ማታ ማታ ዮገርት ሳይጠጡ አይተኙ። አሁን የምናደርገው ምንድን ነው? ዮገርቱን አንድ ብርጭቆ ዮገርት ላይ የታመሰ እና የተወቀጠ ተልባ፣ እናንተ አለማመስም ትችላላችሁ፣ ጥሬውን መፍጨትም ትችላላችሁ። እኔ ግን አምሼ ይኸው እና አሁን ይህንን በደንብ መምታትና መደባለቅ አለብን። ዮገርቱንና ተልባው በደንብ እንዲዋሃድ ማለት ነው። ይሄ በጣም በቃ ነርስ ማለት ትችላላችሁ። በጣም ሌሊቱን አጽድቶ እንደምታውቁት ዮገርት ደግሞ ባክቴሪያን ሁሉ የመግደል አቅም አለው። በሰውነታችን ያሉ ባክቴሪያዎችን ያጸዳልናል። ተልባውም ደግሞ እንደዛ ሆድን የማለስለስ ኃይሉ ከፍተኛ ነው። ይህንን ከጠጣችሁ ልትተኙ ስትሉ ጠጥታችሁ ጠዋት ወዳችሁ በቃ ጽድት ብሎ ጤነኛ ብዙ ብዙ ባክቴሪያዎችን ከወዳችሁ የሚያወጣላችሁ። በመቀጠል ምን አደርጋለኝ? እርድ የምጠቀመው በጣም ትንሽ ነው። አዳምጡኝ። እርድ የተጠቀምኩት እዩት፣ ሩብ የቡና ማንኪያን የተጠቀምኩት። ማብዛት የለብንም። ሁሉ ነገር ከበዛ መጥፎ ነው። አሁን እርዱንም ከዚሁ ጋር ድብልቅልቅ በደንብ እናሸውና እንደባልቀዋለን ማለት ነው። አያችሁት? በደንብ እንመተዋለን። በደንብ ከመታ ነው በኋላ እዩት። በጣም በጣም ስትጠጡት ራሱ ይጣፍጣል። ምን ጣፋጭ ነገርም አያስፈልግ። ዮገርቱም ዮገርት ነው፣ ተልባውም ተልባ ነው። ደስ ብሏችሁ ነው የምትጠጡት። ጠዋት ላይ ውጤታችሁን ታያላችሁ። እባካችሁ ይህን ተጠቅማችሁ ኮመንት ላይ ጻፉልኝ አደራ። እንዲሁም ደግሞ የምሰራላችሁ ሌላ ነገርም ካለ ጻፉልኝ። እንዲሁ የድርቀት ብዙ ሰዎች ጠይቃችሁኛል እንድሰራላችሁ። ይሄ በጣም መፍትሄ ነው። ይህን ተጠቀሙ። ጾም በሆነ ሰዓት ለምትሉ ሰዎች ደግሞ ጾም በሆነ ሰዓት ደግሞ ተልባውን ከእርድ ጋር በጣም ቆንጆ ነው። እሱን ተጠቀሙ። ይኸው አሁን ደግሞ ክሬሜን እንግዲህ የእጄን ክሬም ደግሞ የተረፈኝን እንደዚህ በቃዬ ላይ በንጹህ አድርጌ ለሰባት ቀን በየቀኑ መቀባት እችላለሁ ማለት ነው። እንግዲህ ቪዲዮን ከወደዳችሁት ላይክ በማድረግ ውጡ። እንዲሁም ሼር አድርጉት ለቤተሰቦቻችሁ፣ ለጓደኞቻችሁ በሙሉ ሼር አድርጉት። በሌላ ስራ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ለዛሬ ደህና ሁኑልኝ እያልኩኝ እሰናበታችኋለሁ። ውድድ ነው ማድረጋችሁ። በርቱ እህቶቼ ወንድሞቼ፣ ሰላም ሁኑልኝ ባይ